በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አትጨነቁ የሚል ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እያነበብን የሁለተኛውን ቀን ትምህርት እንጀምራለን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከነርሱ እጅግ አትበልጡምን? ከናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ዋጋህ ከፍ ያለ ስጦታህም የከበረ በሰማይና በምድር የምትገዛ የምታዝ ስጋና ነፍስን ያስገኘ የፈጠርክ በሁሉ የምትመሰገን በሁሉ የምትደነቅ እግዚአብሔር በእውነት አክብሮትን አምልኮትን ለአንተ እናቀርብልሃለን። ሰጠህን ስጦታ ገደቡን አልፎ ይፈሳልና ያደረክልን ቸርነት እኛ ባንቆጥረውም ራሱ ይናገራልና። በሕይወት ስለ መኖራችን፣ ዛሬን ስለ ማየታችን፣ በመብታችን ሳይሆን በጸጋ ስለ መቆማችን እናከብረሃለን። ጌታ ሆይ አሁንም በደል ኃጢአታችንን ሁሉ ይቅርበል። እኛ አይተን እንዳላየ የምንኖር ብኩኖች፣ ባለማመንም ራሳችንን የምንቀጣ ዝንጎች ነን። አቤቱ ሆይ ብዙ አድርገህልን ብዙ ተሻግረን ብዙ ስራህንም አይተን ዛሬ የምንፈራለን ዛሬ የምንጨነቃለንና አቤቱ አለማመናችንን እርዳው። ሰውን የምትወድ ጌታ እግዚአብሔር ሆይ የሚያረጋጋ መንፈስ እንድትሰጠን በአንተ የመደሰት መብታችንም እንዲጸናልን አቤቱ እንጠይቀሃለን። የሚያውከንን ነገር ሁሉ ከሕይወታችን፣ ከዘመናችን፣ ከአገልግሎታችን አቤቱ በስም ቁረጥልን። በአንተ ጸጋ የቆምን ሰላማችን የሚመሰክር እንዲሆን አቤቱ እንጠይቀሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ አትጨነቁ
يميل نو يهنن قال يتناغرو جتاچن مدهاني تاچن إيسوس كريستوس نو رسو يسغاچننا ينفساچن فطاري نو رسو لفترو يمياسب عملاك نو سلزيهم لسغاچن انجران لنفساچن قالون بمستات يتامن نو እግዚአብሔር የስጋና የነፍስ ገዢ ነው ማለት ስጋና ነፍሳችንን ያስተዳድራል ማለት ነው። አትጨነቁ ይላል መንግስት የሆነው እግዚአብሔር። መጨነቅ በሌላ አነጋገር እግዚአብሔር የለም ብሎ መካድ ነው። መጨነቅ ስጋና ነፍስን በፈጠረው ጌታ አለማመን ነው። ሆድን ፈጥሮ እንጀራ አይሰጥም። አካልን ፈጥሮ ልብስ አይናኝም ብሎ እንደማመን ነው። ከሚበድሉን ሰዎች ጋራ ብዙ ዘመን እንኖራለን። ከማያምኑን ሰዎች ጋር ግን አንድ ቀን መኖር አንፈልግም። አለመታመን ከባድ ህመም አለው። ለህይወቴ ታሰግኛለሽ ለህይወቴ ታሰጋኛለ ከሚሉን ሰዎች ጋር ለመኖር እንፈተናለን። ከማናምነው ከኛ ጋር ለመኖር ግን እግዚአብሔር አልተፈተነም። ከኛ ታማኝነት በጎደለ ጊዜ በርሱ ታማኝነት ያኖረናል። ከሰው ሲጎድል ከእግዚአብሔር ባይጨመር ኖሮ ያዳም ዘር የዛሬውን ብርሃን አያይም ነበር። ከሰው ሲጎድል ከእግዚአብሔር ባይጨመር ኖሮ ያዳም ዘር የዛሬውን ብርሃን አያይም ነበር። እርሱ የሰማይ ወፎችን ይመግባል። የሰማይ ወፎች ስለ እንጀራ ስለ ጸለዩ አይደለም። ሲሳየነ ዘለለ እለትን ሀበነ ዮምም እንልኛለን። የእለት እንጀራችንን ስጠን ዛሬ ብላችሁ ጸልዩ የተባልን እኛ ነን። የሰማይ ወፎች እግዚአብሔር ስለ ፈጠራቸው ብቻ ያኖራቸዋል። እግዚአብሔር ስለፈጠራቸው ብቻ የሚያስተዳድራቸው እንስሳት አዋፋት ሰዎች አሉ። አንዳንድ ጊዜ እግዚአብሔርን በእኛ ቤት እናጠበውና የማያምኑ ሰዎች ሲበሉ ሲጠጡ በቅናት አይናችን ደም ይቀላል። እግዚአብሔር መብልና መጠጥን የሚሰጠው ስላመንን ሳይሆን ስለፈጠረን ነው። እርሱ በመግቦቱ ወፎችን አልረሳም እኮ አለ። እርሱ ባልባሽነቱ አበቦችን አልረሳም አለ። የሰማይ ወፎችን ተመልከቱ። ወደ ሰማይ ካቀናን ዘንድ የሰማይ መላእክትን ተመልከቱ። መላእክት አይዘሩም አያጭዱም። ሰኔና ተሳስ የለባቸው። መላእክት ባንክ ቤት ጎተራ የላቸው። መላእክት ትዳርም ልጅም የላቸው። ከኛ ይልቅ ግን ደስተኞች ናቸው። ወደ ሰማይ የምንሄደው እንደነርሱ ለመኖር ነው። የሰማይ ወፎችን የሰማይ መላእክትን ተመልከቱ። እግዚአብሔር በራሱ ያኖራል። እኛ ስሌታችን ደመና ካልዞር አይዘንብም የሚል ነው። እግዚአብሔር ግን በቀትርም ማዝነብ ይችላል።
مكنياتنا أمكنيو لسونو إغزيابيهر جن آهون فترو مستد ميشلال كبر مسغانا لرسيون يسماي وفوچن تملكتو منا يوردو كسماي نو تبلوال سماي عالم منفسنو منفساوي عالمنو كمنفساوي عالم غزوف مبل ليورد ايچلم يملائكت انجرا سو بلانو ميلو اغزيابيهر يمزراتنا يماچد يماكماچتنا يماسنادات سرعاتن سايتكم يال ارشا يال غوترا يال كوشنا ممغب يچلال رسو باين تقشا عالمن مفتر ما سالفم يچلال كنيا يراقو غدايوچ هولو لرسو قربناچو تراروش ترارا تبلو يميتطروت بنيا زند نو باغزيابير فيت هولوم تبيا نو የመጨረሻው ትልቅ በእግዚአብሔር ፊት የመጨረሻው ትንሽ ነው የቆማችሁበት መሬት የሚያጠራጥራችሁ ከሆነ መሬቱም ያለው በእናንተ አምላክ እጅ ላይ ነው የጥልቀቶች ጥልቅ እግዚአብሔር ነው ሰማዩ ይናዳል ይገመሳል የሚል ስጋት ካላችሁ የሰማዩ ሰማይ እግዚአብሔር ነው ለምጥቀቶች ሁሉ ምጥቀታቸው እግዚአብሔር ነው እግዚአብሔር መሰረት ነው እግዚአብሔር ጉልላት ነው እግዚአብሔር ከአየር ይልቅ የከበበን ነው አየር በውስጣችን አየር በዙሪያችን አለ እግዚአብሔር በዙሪያችን አለ የእሳት ቅጥር ነው እግዚአብሔር በውስጣችን አለ የማይጠፋ ህይወት ነው ክብር ምስጋና ለርሱ ይሁን የሰማይ ወፎችን ተመልከቱ ዛሬ ምንጨነቀው ስለመብል ስለመጠጥ ስለትዳር ስለመውለድ ነው የወለደው ደግሞ ስለመድገም ነው ሰማይ ወፎችን ተመልከቱ አለነዚህ ሁሉ ቅዱሳን መላእክት ደስተኞች ናቸው በምድር ላይ የምንጨነቅለት ነገር ሁሉ ጥለ ነው የምንሄደው ነው የሰማዩ ማመን ያስጨንቃል መኑኝ ነው የሚለው አርፈን ከሆነ እግዚአብሔርን አይተን ነው ታውከን ከሆነ ጉዳያችንን አይተን ነው የምድረ በዳ አበቦችን ተመልከቱ የምድረ በዳ አበቦችን አሁንም ጠልቀን እናያቸው እስራኤል ናቸው አይፈትሉም አይደክሙም የሰማዩ አባት ግን 40 ዘመን አልብሷቸዋል 40 ዓመት ጨርቃቸው አልነተበም ጫማቸው አላለቀም የምድረ በዳ አበቦችን ተመልከቱ እስራኤል ለእግዚአብሔር የመስካ አበቦች ናቸው እግዚአብሔር በሕዝቡ ተደስቷል ተብሎ ተጽፏል አበቦች ስናይ ደስ ይለናል እግዚአብሔር ግን የሚደሰተው ሕዝቡን ሲያይ ነው የእግዚአብሔር አበባዎች ሕዝቡ ናቸው አበቦች ሕያው ልብስ ነው የለበሱት በዓለም ላይ የሚያድግ ልብስ ያላቸው አበቦች ብቻ ናቸው እግዚአብሔር ለኛ ስለተፈጠሩት እንዲ ከተጨነቀ ለኛማ እንዴት ይጨነቀ ባጭር ቋንቋ አስብላችኋለሁ አታስቡ ነው አንድ አራት አመት ልጃችሁ አንድ የሶስት አመት ልጃችሁ ምን በላለው ምን ጠጣለው ምን ለብሳለው የሚል ጭንቀት ውስጥ ቢገባ
የአይምሮ ጤንነቱ ያጠራጥራችኋል። ለምን እኔ ያለው እሱ እንዲማሰብ የለበትም የሚል አመክንዮ ታቀርባላችሁ። እግዚአብሔር አባታችን ነው። እኔ ያለው መጨነቅ የለባቸውም ይለናል። ክብር ምስጋና ለእርሱ ይሁን። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። እግዚአብሔር እንደምንጨነቅ ያውቃል። ምን እንደሚያስጨንቀንም እርሱ ያውቀዋል። ግን እግዚአብሔር ምን አለ? አትጨነቁ። ምን እንበላለን ብላችሁ አትጨነቁ። ምን እንለብሳለን ብላችሁ አትጨነቁ። ምን እንጠጣለን ብላችሁ አትጨነቁ። በአጭር ቋንቋ ምን ማለት ነው? ሰውን የሚያስጨንቁ ነገሮች ካሉ መብል፣ መጠጥ ምንድን ናቸው? ልብስ ናቸው ማለት ነው። ሰዎችን የሚያስጨንቁ ነገሮች ካሉ፣ ሰዎችን የሚያውኩ ነገሮች ካሉ ምንድን ናቸው ካልን፣ እኛ ግን የሚያስጨንቁን ነገሮች ከነኚህ ከሶስቱም አልፈዋል። ወደ ኋላ እናያቸው። በጣም ብዙ ነገሮች ናቸው የሚያስጨንቁ። በጣም ብዙ ነገሮች ናቸው የሚያውኩን። ብዙ ነገሮች ናቸው የሚረብሹን። አንዳንዶቻችን ለመጨነቅ የምንኖር እስኪ መስል ድረስ እንጨነቃለን። ለመጨነቅ የሚኖር እስኪ መስል ድረስ እንታወካለን። በዓለም ላይ ሁለት አይነት ሰዎች ሊኖሩ ይችላሉ። የመጀመሪያዎቹ ችግር መጥቶባቸው የሚቸገሩ፣ ሁለተኛዎቹ ወደ ችግር ሄደው የሚቸገሩ ናቸው። ፈጥረን እንጨነቃለን። ፈጥረን እንታወካለን። ልብ አድርጉ። ሰይጣን ወደ እኛ የሚገባበት ሰፊ በሩ ጭንቀት ነው። ሰይጣን ወደ እኛ የሚገባበት ሰፊ በሩ ጭንቀት ነው። በጭንቀት ውስጥ ተረጋግተን መጸለይ አንችልም። እስከ ጭራሹም መጸለይ አንችልም። አለመጸለይ ማለት በጦር ሜዳ ውስጥ ወታደር ትጥቁን ሲያስቀምጥ ማለት ነው። በጦር ሜዳው ዓለም ላይ አለመጸለይ ለሰይጣን ወዶ ገብ መሆን ነው። ጦርነት በሆነው ሕይወት ውስጥ አለመጸለይ ለሰይጣን ወዶ ገብ መሆን ነው። ሳይዋጉ መማረክ ነው። ሰይጣን እኛን ከሚያበጥርበት ነገር አንዱ ጭንቀት ነው። ስለዚህ በጭንቀት ራሳችንን እናሰቃየዋለን። የተኩሱ ድምፅ አይሰማም፣ ተጨናቂው ግን ይረበሻል። የመሬት መናወጥ አልተከሰተም፣ በመኝታው ላይ ግን ምድር እየተገለባበጠችበት ነው ያለችው። ጭንቀት እግዚአብሔር ካልተረዳልን በቀር ለሰዎች እናስረዳ ብንለው እንኳ የማይረዱት ነገር ነው። በዚህ ዓለም ላይ አሳዛኝ ሰዎች ካሉ በጭንቀት ውስጥ የሚያልፉ ሰዎች ናቸው። አንዳንዶች ተጨናቂነታቸው የበሽታ ስም ተሰጥቶት ኪኒን ይወስዳሉ። ሌሎች ደግሞ ተጨናቂነታቸው የጠባይ ስም ተሰጥቶት አመሏ ነው ይባላሉ። ጭንቀት ስቃይ አለው። ከጭንቀት የምናመልጠው በኪኒንም አይደለም። ከጭንቀት የምናመልጠው አመሌ ነው ተፈጥሮዬ ነው ብለን በመደምደምም አይደለም፣ በእግዚአብሔርና በቃሉ ነው። አንድ ሰዓት እንኳ የእግዚአብሔር ቃል ሰምተን ስለ ማረፋችን እግዚአብሔርን ማመስገን አለብን። ስንወለድ አንድ ሰዓት አልሞላም፣ በቅጽበት ነው የተወለድነው። ትንፋሻችን ቀጥ ስትልም በቅጽበት ነው። መወለድና መሞት የቅጽበት ጉዳይ ከሆነ የአንድ ሰዓት እረፍት ማግኘት በእውነት ከእግዚአብሔር ነው።
ከመጣችሁ ምን ክፉ ሰማችሁ? እግዚአብሔር ቤት ከመጣችሁ ምን ክፉ አያችሁ? ለአንድ ሰዓት ሰማይ መዋል ምድል ነው። ሰው ወዳጅነቱ ሲጨምር አብሮ የሚያሳልፈውም ሰዓት አብሮ ይጨምራል። ከእግዚአብሔር ጋራ ወዳጅነታችን ሲጨምር የጸሎት ጊዜያችን እየጨመረ ይመጣል። ቃሉን ምን ሰማበት ጊዜ እየጨመረ ይመጣል። ከሰማይ ካላያችሁት በዚህ ዓለም ትንሹም ትልቅ ነው። በሰማይ ሆናችሁ ካላያችሁት ሁሉም ነገር ትልቅ ነው። ሁሉም ነገር እኛን የማወቅ አቅም አለው። እሚጎዱንና ለሞት የሚያዳርሱን ነገሮች አብዛኛዎቹ በአይን አይታዩም። የተለያየ ስም እንስጣቸው በአይንም አይታዩ ናቸው። የውባትንኝ ለሞት የምታዳርሰን በጣም ደካማ ፍጡራን ነን። ከኛ ይልቅ እንስሳት በሽታ የመቋቋም አቅም አላቸው። እግዚአብሔር ግን የወደደው እንዲህ አይነቶቹን ደካማ ፍጡራን ነው። እግዚአብሔር ያፈቀረው እንዲህ አይነቶቹን ልፍስፍስ ፍጡራን ነው። ምን እንበላለን? ምን እንጠጣለን? ምን እንለብሳለን? ይሄ የአህዛብ ፍላጎት እንደሆነ ጌታ ተናግሯል። አህዛብ ጣዖታውያን ናቸው። ጣዖታዊ ማለት ምን ማለት ነው? እማይታይን አምላክ ማመን አልፈልግም፣ እየዳሰስኩኝ እየጨበጥኩኝ እያየሁ ነው ማምለክ የምፈልገው የሚሉ ናቸው። አህዛብ በመንፈስ ማምለክ አይችሉም። ባጭር ቋንቋ አህዛብ ቁሳውያን ናቸው። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን የሚለው ጭንቀት አማኝነት ሳይሆን ቁሳዊነት ነው። ኪስ ካልሞላ ቤት ካልሞላ ዋስትና ማጣት ነው። ሰው የሚበላ ያለው ይሞታል፣ የሚበላ እየሌለው ይኖራል። ሕይወት ባለን ነገር አይቀጥልም፣ በሌለን ነገርም አይገታም። የሚልሰው የሚቀምሰው የሌለው ድሃ ተቀምጦ ተርፎት የሚናኝ ባለጠጋ ይሞታል። መኖር ጸጋ ነው። ግዢ ቢሆን ኖሮ ድሆች አልቀው ባለጠጎች ይቀሩ ነበረ። ይህን አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ለካ የምንጸልየው እግዚአብሔርን ለማሳወቅ አይደለም። ጸሎቶቻችን ብዙ ጊዜ የሚበላሹት እግዚአብሔርን ለማስረዳት እንሞክርባቸዋለን። ጸሎት ለእግዚአብሔር ፍላጎትን ማቅረብ ነው። ለማይረዳው እግዚአብሔር የማሳዘን የማራራት ፕሮግራም አይደለም። እግዚአብሔር የሚራራው ሩሩህ አምላክ ስለሆነ ነው። እግዚአብሔር የሚሰጠን ስጡ ይሰጣችኋል ስላለ ነው። መስጠት ክብሩ ስለሆነ ነው። ይህ ሁሉ እንዲያስፈልጋችሁ እሱ ያውቃል። ግን ጸልዩ ብሏል። የሚያስፈልገኝን እግዚአብሔር ያውቃል ብለን እንድንቀመጥ አልተፈቀደም። ጸልዩ ተብሏል። ነገር ግን አስቀድማችሁ ይላል፣ ከዛ በፊት የሰማዩ አባታችሁ የሚል ተደጋጋሚ ቃል አለ። የሰማዩ አባታችሁ፣ የሰማዩ አባታችሁ፣ የሰማዩ አባታችሁ። እግዚአብሔር አባት ነው ስንል ከምድራውያን አባቶች ልዩ ነው። በእውነት ልጆችን ስለተሸከሙ እናቶች ብዙ ይወራል በዓለም ላይ። ቤቱንም ስለተሸከሙ አባቶች መወራት አለበት። የአባቶችም ውለታ መታወስ አለበት።
እነኚህ አባቶች ያስባሉ። እሚደንቃችሁ በአደባባይ ሲረሽን የሚውለው ሰው በቤት ግን ለልጆቹ ደግ አባት ነው። በየተቋማቱ ሲዘርፍ የሚውለው አባት በቤቱ ለልጁ ቸር ነው። እናንተ ከክፉነታችሁ ውስጥ እንኳን ለልጆቻችሁ የሚሆን ደግነት አላችሁ። እኔ ከደግነቴ ውስጥ ለልጆቼ የሚሆን ብዙ ደግነት አለኝ እያለ ነው እግዚአብሔር። የሰማዩ አባታችሁ እግዚአብሔር የሰማይ አባት ነው። አቡነ ዘበሰማያት የሚደንቅ ነው ወገኖቼ። እግዚአብሔር በአዲስ ኪዳን ሊጠራበት የፈለገው ስም ቢኖር አባት የሚል ነው። አቡነ አባታችን፣ እግዚአብሔር ንጉሥ ነው፣ ጌታ ነው፣ ልዑል ነው፣ ኃያል ነው፣ ጠቢብ ነው፣ አዶናይ ነው፣ ሁሉን ቻይ ነው። ግን አባታችን ሆይ ይበሉኛል። እግዚአብሔር ቅርባችን ነው። የእኛን ስጋ ተዋህዶ ዘመዳችን ሆኗል። ማንም ሰው ብድግ ብሎ ከዛሬ ጀምሮ አባቴ አባቴ አይደለም ቢል ተውት፣ ንዴት ነው፣ እስኪ በርድለት ነው ይባላል እንጂ ዛሬ የገሌ ልጅ እኮ የገሌን አባትነት ሰረዘ ተብሎ ዜና አይሆነም። ምክንያቱም ዝምድና የደም ቋጠሮ በፍላጎት አይፈታም። እግዚአብሔር ሊፈታ በማይችል ህብረት ከኛ ጋራ ነው። አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው። በረድኤት በተአምራት በድንቆች አይደለም፣ በዝምድና እግዚአብሔር ከኛ ጋር ነው። በረድኤትማ ለእስራኤል ባህርን ከፍሎ ለኢያሱ ኢያሪኮን አፈራርሶ ለእስራኤል ምድረ ርስትን አድሎ በረድኤት ከእነርሱ ጋር ነበረ። ከእኛ ጋር ግን በዝምድና ስጋችንን ስጋው ነፍሳችንን ነፍሱ አድርጎ ከእኛ ጋር ሆኗል። የሰማዩ አባታችሁ እግዚአብሔር ከምድራውያን አባቶች ልዩ ነው። ምድራውያን አባቶች ስንል ከሁሉም አባቶች ጋር ተነጻጽሮ አይደለም። ከደጋጎቹ ወልደው ከማይክዱ ወልደው ከማይዘነጉት አባቶች ጋር ተነጻጽሮ እግዚአብሔር የሰማዩ አባት ነው። ነገር ግን አስቀድማችሁ በሰው ሕይወቱ ውስጥ ጭንቀት የሚያደራው የሚቀድመውና የሚከተለውን ባለማወቅ ነው። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። አንዳንድ ሰዎች መንግስቱንና ጽድቁን በመፈለግ ከጭንቀት ከመላቀቅ ኪኒን ቢውጡ ይመርጣሉ። አደንዛዥ እጽ ቢወስዱ ይመርጣሉ። ባለጸጋውን እግዚአብሔርን የማይፈልጉ ጸጋውን ግን የሚፈልጉ ብዙ ወገኖች አሉ። እግዚአብሔር ሰላሙን ለቀምቶ ሕያጆች አይሰጥም። አየር ሊሰጥ ይችላል፣ ፀሐይ ሊሰጥ ይችላል፣ ምድርን ሊሰጥ ይችላል፣ ሀብትን ሊሰጥ ይችላል። ሰላም ግን ከእግዚአብሔር ጋር ህብረት የመፍጠር ውጤት ነው። የእግዚአብሔርን መንግስቱን ጽድቁን ፈልጉ። ወገኖቼ መፈለግ በእግዚአብሔር መንግስት ዋጋ አለው። ማንም የተጠማ ቢኖር እኮ ነው። መጠማት ማለት ማለክለክ፣ ተቃጠልኩ ማለት እባካችሁ ውሃው ካለበት አድርሱኝ ማለት ነው። ጥልቅ ፍላጎት ነው። እግዚአብሔር በጥልቅ ፍላጎት የሚገኝ አምላክ ነው። ካልፈለግን የማናገኛቸው ጸጋዎች አሉ። መንግስቱና ጽድቁ የመፈለግ ውጤት ነው። ኮምፒውተሩ ፕሮግራም የጫንበት ስለፈቀድ አይደለም፣ ስለፈቀድን ነው።
እግዚአብሔር እንደዚህ አድርጎ የቃሉን ፕሮግራም ያለ ፍላጎታችን አይጭንብንም። ሰባኪ መሆን የምትፈልጉ ከሆነ ቃሉን በጣም ማሰላሰል ያስፈልጋል። እግዚአብሔር ይገልጣል፣ ግን እናንተ መፈለግ አለባችሁ። አማኝ መሆን የምትፈልጉ ከሆነ የእምነትን ነገር ዛሬ መለማመድ መቻል አለባችሁ። እናንተ ስትለማመዱ እምነት ይበዛላችኋል። ቅዱስ ሰው መሆን የምትፈልጉ ከሆነ ዛሬ ቅዱስናን ነገር መጀመር መጣር አለባችሁ። መንፈሱ ያግዛችኋል። እግዚአብሔር እንደ ማሽን አያዛችሁም። እግዚአብሔር እንደ ሰው ይመራችኋል። እግዚአብሔርን መንግሥት ጽድቁንም ፈልጉ። በተአምራት በሽታችን ሊፈወስ ይችል ይሆናል። በተአምራት ግን ጽድቅ ልንሰራ አንችልም። በመፈለግ ነው በመፈለግ ነው። ጌታ ሆይ ዛሬ እንደው ከቤቴ ስወጣ እነኛን ክፉ ባልንጀሮችን እንዳላገኝ አድርገኝ፣ ካገኘኋቸው ግን ያንተ ጥፋት ነው ብንለው አይሆንም። መፈለግ፣ መምረጥ፣ መወሰን ያስፈልጋል። መፈለግ ያስፈልጋል፣ መምረጥ ያስፈልጋል፣ መወሰን ያስፈልጋል። የመንፈሳዊ ሕይወት ማለት መንፈሳዊ ጨዋታ ማለት አይደለም። ፈልጉ። ብዙ ጊዜ የምንናገረው ነው፣ አሁንም እንደግማለን። ለእግዚአብሔር ቃል ብዙ ፍላጎት የለንም። እቺ ክፉ ዓለም በቀኝና በግራ በጥፊ ባታላትመን ኖሮ እንዲህ ቁጭ ብላችሁም አትሰሙም ነበረ። የእግዚአብሔርን ቃል ለመስማት ትልቁን ውለታ የተወጣችሁ እየወደዳችኋት የጠላቻችሁ ዓለም ናት። እየኖራችሁላቸው የካዷችሁ ለሞት ያሰባችሁ ወዳጆቻችሁ ናቸው። ችግር ባይኖር ኖሮ የእግዚአብሔር ደጅ በሰው እጦት ይዘጋ ነበረ። አላህም አውቆ ሰማይን አርቆ አሉ እስላሞች፣ ቅርብ ቢሆን እንወጋው ነበር ነው። እሱም ያውቀናል፣ ያለ መውጊያ እንደማናመልከው ያውቃል እግዚአብሔር። ለሰው አይደለም ለራሳችሁም ቢሆን ያለ መውጊያ ለመኖር አትጸልዩ። መውጊያ ኃጢአት አይደለም። መውጊያ ከሌለባችሁ የምትፈጥሩት መውጊያ ግን እሱ ከእግዚአብሔር የሚለያችሁ ሊሆን ይችላል። እግዚአብሔርን መንግስቱን ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ዋና ያደረጋችሁት ነገር ለካ ጭማሪ ነው ማለት ነው። ዋናው መንግስቱና ጽድቁ ነው። ብዙ ሰው ወደ እግዚአብሔር ቤት ይመጣል። መጪውን ህይወት ይዞ ይሄዳል ብለን ተስፋ እናደርጋለን። አንዳንድ ሰው ገንዘብ ሲያገኝልን ምን የሚለው፣ አንዳንድ ሰው በእግዚአብሔር ቤት ጨዋ ሴቶች አሉ ብሎ ሴት ለመልቀም የሚመጣም አለ። በጣም ያሳፍራል። ያለማቋረጥ በምትዋጋን ዓለም ላይ ያለማቋረጥ ቃሉን መመገብ አለብን። አለበዚያ ድል አድራጊ ልንሆን አንችልም። የመጽሐፉን እኮ ስናነብ ሳኦል አህያ ፍለጋ ወጥቶ ንግስና ይዞ ነው የተመለሰው። ሰው እንዴት እግዚአብሔርን ፍለጋ ወጥቶ ብር ይዞ ይመለሳል? እግዚአብሔርን ፍለጋ ወጥቶ ትንሽ ነገር ይዞ እንዴት ይመለሳል? ሰይጣን የሚያገኘን ሁል ጊዜም ከደረጃችን ዝቅ ስንል ነው። እሱ ወራዳ አይደለ? ተልከስካሽ አይደለ? ቆሻሻ ነገር የሚወድ አይደለ? ዝቅ ስንል ያገኘናል። ንስር ጠላት ቢይዘው የሚያደርገው ነገር ምንድን ነው? ወደ ከፍታ ነው የሚበረው። እዛ ከፍታ ላይ መተንፈስ ስለማይችሉ ጠላቶቹ ይሞታሉ። እሱ ግን በሕይወት ይቀጥላል። ሊያሳንሷችሁ፣ ሊያስቀሯችሁ፣ ሊገሏችሁ ለሚፈልጉ ወደ ከፍታችሁ መብረር ነው። እግዚአብሔር ወዳቀደላችሁ ነገር መብረር ነው።
ሁልጊዜም በስፍራችሁ ስትሆኑ የምታሸንፉት። ንስር ስፍራው መሬት አይደለም። መሬት ላይ ትግል ከጀመረ ይሸነፋል። ስለዚህ የሚያደርገው ምንድን ነው? ኃይሉን አስተባብሮ ያንን ጠላቱን ይዞት ይወጣል ወደ ላይ። ባየሩ በክልሉ በራሱ ሰፈር እሱ በህይወት ይኖራል፣ ጠላቱ ይሞታል። ቦታችሁን ባለመልቀቅ ስፍራችሁን በመያዝ ታሸንፋላችሁ። የእግዚአብሔርን መንግስቱን ጽድቁን ፈለጉ፣ ይህም ሁሉ ምን ይላል? ይጨመርላችኋል። እንደው ለአንድ ጊዜ ብንሞክረው ምን አለ? እኛ መንግስቱንና ጽድቁን ብቻ እናስ፣ ከዚያ በኋላ የሚጨመረው ምን ነው? በተጨመረ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እኛ ዛሬ የምንጨነቀው ዛሬ በጣም የምንባክነው ለምን ይመስላችኋል? ጭንቀት የሌለባትን ነገር ለመፍጠር ነው። የለችም። በምድር ላይ እስካላችሁ ድረስ ጉዳይ አለ። ይህን ማመን አለባችሁ። ልምዶቻችሁ ሊያረጋጓችሁ፣ እምነታችሁ ሊያጸናችሁ ይችላል፣ ግን ትግልን አያስቀርም። እስክንሞት ድረስ ትግል ይቀጥላል። ዮሐንስ አሜን ጌታ ሆይ ቶሎ ና ያለው እኮ ያንን ሁሉ ጉዳይቶ ነው። አንተ ካልመጣ ይሄ ነገር መቋጫ የለው። ይሄ ሁሉ ክፋት፣ ይሄ ሁሉ መከራ፣ ይሄ ሁሉ አበሳ መቋጫ የለውም። ቶሎ ና ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ዛሬ ቶሎ ናም የሚል የለም። ድሮ መከራም ሲበዛ ቶሎ ና ይላል። ዛሬ መከራው እየበዛ የሰው ልጅ በግራ በጌታ ግራ እንደተሰቀለው ወንበዴ እየሞተ ጌታን እየተሳደበን ያለው የመጨረሻው ድንዳኔ ይሄ ነው ወገኖቼ። ኢትዮጵያውያን ከዚህ በላይ በምን ይገረፉ ነበር ወገኖች? አንድ ሰው እንጸልይ የሚል ሰው አትሰሙ። ወደ እግዚአብሔርና ቀና የሚል ሰው አታዩ። ይደንቅ ነው። ከላይ እስከታች ድረስ አንድ ሰው እንመለስ የሚል የለም። የሚያስተዳድሩንና የጆባ መጽሔት አንድ አይነት ነው። የሌለ ዓለም ነው። መጽሔቱ ላይ የምታዩት ያለው ዓለም ሌላ፣ የሌለ ዓለም ነው። የሚያስተዳድሩን ልክ የሌለ ዓለም ውስጥ ነው ያሉት። ህዝቡም አምላክ እንደሌለው እያማጠን ያለው ተለማኝ አምላክ እያለው ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ነገ የራሱ የቤት ስራ አለው። የዛሬን የቤት ስራ በትክክል ከሰራችሁ እናንተ የመጨረሻ ጎበዞች ናችሁ፣ የመጨረሻ ትልቅ ሰዎች ናችሁ። አዎ እግዚአብሔር ኃይልን የላከው ለዛሬ ቀን ነው። ቀኑን ከነማዋያ ያውልኳል። የብዙዎቻችን ጭንቀት ስናየው አሁን በትክክል ተቸግሬያለሁ ወይ? የሚያስጨንቀኝ ጉዳይ በትክክል አሁን አለ ወይ? አሁንን በማሰብ ጭንቀትን ድል መንሳት ይቻላል። ገና ለገና ነገ ነው የምንለው ወገኖቼ። መኖሩ ከተያያዘ መኖሪያው አይጠፋም። ዛሬ ውዱ ነገር መኖር ነው። ውዷ ነገር መኖር ነው። እከክ ሰጥቶ ጥፍር አይነሳም የሚባል አባባል አለ። መኖርን ሰጥቶ መኖሪያውን አይነሳም። መኖሪያ የዘላለም አምላክ ነው ይላል። መኖሪያ የዘላለም አምላክ ነው። መኖሪያ ከፍና ዝቅ የሚለው ገንዘብ መኖሪያ የሚዋዥቀው ኢኮኖሚ አይደለም። መኖሪያ የዘላለም አምላክ ነው። መኖሪያ አለሁ ያሉ ሰዎች አይደሉም። መኖሪያ የዘላለም አምላክ ነው። የሚደንቅ ነገር ነው የምናየው። እግዚአብሔርን ለዘላለሙ እናምነዋለን፣ ለጊዜው ነው የማናምነው። የዘላለም ሕይወትን በሚመለከት ብዙ እንደው መቻየውት ብለን ይሆን? ብዙ ለሱ ፍርሃት የለብንም፣ ለሱ ጭንቀት የለብንም። የዘላለሙን በሚመለከት ብዙ አንሰጋም፣ እናምነዋለን።
ለዘላለሙ ያመነውን እግዚአብሔር ለወቅታዊው ነገር እንሰጋዋለን። አዎ የተናጋው እምነታችን እንዲመለስ አሁንም ማመን ያስፈልገናል። የወለቀ አጥንትን እቦታው ለመመለስ የሚያስፈልገው ነገር ጉልበት አይደለም፣ ራስን በእምነት ለወጌሻው መልቀቅ ነው። ለዋና የሚረዳው ጉልበት አይደለም፣ እምነት ነው። ውሃን ካመናችሁት ውሃ አያሰጠውም። እግዚአብሔርን ካመን ነው እግዚአብሔር ያኖራል። ሲንቀጥል ዘመናችንን ስናየው ሁሉ የተጨነቀበት ዘመን ነው። የሚበላው የሚጠጣው የሚለብሰው የሌለው እንደሚጨነቅ ቃሉ ነግሮናል። ይሄ ያለውም ሰው እየተጨነቀ ነው ያለው። ዘመናችንን ስናየው ለማዋል በጉቦ ለመተኛት በጉቦ ነው። የሰው ልጅ በብዙ ነገር ህይወቱ ተጨናንቋል። የጥንቱን ዘመን ስናየው ሰዎች ከጥረት የተነሳ እጆቻቸው ሻካራ ናቸው፣ ህሊናቸው ግን ለስላሳ ነው። ሰላም እንቅልፍ ይተኛሉ። ልጆቻቸው ቤት ከገቡ ለጥ ብሎ ይተኛሉ። እኛ ተኝተን የአሜሪካ መርከቦች ወደ መካከለኛ ምስራቅ ተጠግተው ሊሆን ይችላል እያልን እንጨነቃለን። ስለዚህ አይምሯችን በብዙ ነገር ሻክሯል፣ በተቃራኒ እጆቻችን ደግሞ ለስልሰዋል። ዘመኑን በብዙ እናደንቀው ይሆናል። ሰው እኮ ከአልጋው ላይ ሳይወርድ ከመቀመጫው ሳይነሳ ሚሊዮን የሚያጋብዝበት ዘመን ነው እንላለን። እንደዚህ ዘመን ግን የሰው ልጅ ላሽቆ አያውቅም፣ ተስፋ ቆርጦ አያውቅም። በገቢው መጠን ሰላሙ እየወጣ ነው ያለው። ሚሊዮን ሲያገኝ ሚሊዮን ብር የማያስገኘውን ሰላሙን እያጣ ነው ያለው። ስለዚህ አንዱ አንዱን አይዞ በማይችልበት ደረጃ ላይ የሰው ልጆች በጭንቀት ተቀስፈው ነው ያሉት። ስለዚህ ጭንቀት የብዙ ሰዎች የዕለት ተዕለት ትግላቸው ሆኗል። ልጅ ለምን ይጨነቃል? ልጅ ነው። ግን ዛሬ ልጆችም እየተጨነቁ ነው ያሉት። ስለ ድሆች አንድ ጊዜ ሳስተምር አንድ እናት ምን አሉኝ፣ ትንሽ ገንዘብ አላቸው ለድሃ ነው እንዴ የምታስበው አሉ። ድሃ ምን አለበት? ኮሌስትሮል የለበት፣ ግፊት የለበት፣ ለእኛ ነው እንጂ ማዘን። ሁልጊዜ ድሃ ድሃ አትበል፣ ለእኛ ነው ማዘን አሉ። እውነት ነው። በልቶም የሚርበው አለ፣ አያችሁ፣ ለብሶም የሚበርደው አለ፣ ቤት ተቀምጦ የሚፈራ አለ። ይሄ ደጅ ላይ ጎዳና ላይ በጠራራ ፀሐይ የሚተኛው ከሁላችን የሚልቅ ጀግንነት አለው። እኛ በስንት አይነት ክበብ ውስጥ ነው የምናድረው? እንደዛም ሆኖ በክላሲካል ነው እንቅልፍ የምንተኛው። ብዙ የሰው ልጅ ተጨንቋል። ድሆች ቢጨነቁ፣ ያጡ ቢጨነቁ፣ ጎዳና የወደቁ ቢጨነቁ ስም ያለው ይመስል ነበር። ዛሬ ግን ሁሉም በጭንቀት አንድ ሆኗል። ስለዚህ ይሄ ዘመን የእግዚአብሔር ሰላም ያስፈልገዋል። ሰዋዊ ሰላሞች እነኚህ የተጠጋገኑ ድሪቶ የሆኑ የሰዋዊ መረጋጋቶች የውስጣችንን ጥያቄ ሊመልሱት አይችሉም። ስለዚህ ነው ቅዱስ አውግስጢኖስ አንተ የምትሰጠኝን እርካታ ጣዖታት ሊሰጡኝ አይችሉም አለ። አንተ የምትሰጠኝን እርካታ ጣዖታት ሊሰጡኝ አይችሉም፣ ስለዚህ አንተን እፈልግሃለሁ። ጣዖት የምንለው አንዱ ገንዘብም ንብረትም ሁሉም ነገር ሊሆን ይችላል። ከእግዚአብሔር ውጭ እምነት የጣልንበት ነገር ሁሉ ጣዖት ነው። ጭንቀቶች በዓለም ላይ በጣም ሰፍነው ያሉት፣ ባደጉ ሀገሮችም ባላደጉ በምንላቸውም ጭንቀት ሰፍነው ያለው። ይልቁንም ሀገራችን ከጦርነት ማግስት ላይ ነው ያለ ነው።
እግዚአብሔር የመከራ ዳርቻ ካደረገልን ከጦርነት ማግስት ከፍተኛ የሆኑ ጭንቀቶች ይከሰታሉ። ብዙ የሚታከሙ አይምሮች አሉ። ስለፈረሱ ከተሞች ብቻ ታስቡ። ብዙ የፈራረሱ አስተሳሰቦች አሉ። ብዙ የፈረሱ ሰላሞች አሉ። ብዙ የፈረሱ ኑሮዎች አሉ። ይሄንን መንግስታዊ ያልሆኑ ድርጅቶች መንግስታዊ የሆኑ ተቋማት አይችሉትም። የእግዚአብሔር ሰላም ብቻ ነው የሚችለው። ጭንቀት በድህነት ጭንቀት በማለጠግነት አይደለም። ሰሎሞን ምን ብሎ ጸለየ? በምሳሌ 30 ላይ ጌታ ሆይ ደሃ ባለጠጋም አታርገኛል። ድህነትም መራራ ነው። ችግርም አውቀዋለሁ ለምጄዋለሁ አይባልም። ረሃብ አይለመድም ወገኖቼ። ባለጠግነትም ከሚያስፈልገን ውጭ ያለው ትርፉ ዘበኝነት ነው። ስታጡ ይወዳችሁ የነበረ ስታገኝ ሁሉ ሰይጣላችኋል። ገንዘብ በራሱ ጠላት የማምረት አቅም አለው። ስለዚህ ሰሎሞን ደሃ ባለጠጋ ማታርገኛል የሚበቃኝ ኑሮ ስጠኝ። ከጭንቀት ከምንገላገልበት ነገር አንዱ የሚበቃን ኑሮ መኖር ነው። ጭንቀት ምንድን ነው? ባነበብነው ክፍል መሰረት ካየን ሰው የሚጨነቀው ስለሚያልፈው ነገር ነው። ምን እበላለሁ? ምን እጠጣለሁ? ምን ለብሳለሁ? ቃለ እግዚአብሔርን ዛሬ ከየት አገኛለሁ? ከኔታ አገሌ ይሄንን ትምህርት መቼ ቀጽላለሁ? ሰው ለዚህ አይጨነቅም። መቼ ንስሐ ገባለሁ? መቼ ቆርባለሁ? አይጨነቅም በአብዛኛው ሰው። ስለዚህ የሰው ልጆች በአብዛኛው ጭንቀታችን ስለሚያልፈው ነገር ነው። ስለሚያልፈው ስለሃያጁ ነገር ነው። ተገኝቶም ህይወትን ስለማይቀጥለው ነገር ነው። ስለዚህ ሰው የሚጨነቀው ስለሚያልፈው ነገር ነው። ክፍሉን ስንመለከተው የሰማይ ወፎችን ምን በሉ አለ? ተመልከቱ። ተራ ነገር እኮ አይደለም። አትኩሮት አድርጉ። የሰማይ ወፎችን ወገኖቼ መልካቸውን ለማየት አኗኗራቸውን ለመገምገም ድምፃቸውን ለማጣጣም ጊዜም የለንም። እኛ እኔ በሚባል ጣዖት ውስጥ ሰክረናል። እኔ በሚባል አዙሪት ውስጥ ነው ያለነው። እኔ ሰው እግሩን በሚቆረጥበት ዓለም ላይ እኛ ፊታችን ላይ የወጣው ብጉር ያስጨንቀናል። ራሳችን ጣዖት አምላኪዎች ሆነናል። ወደ ራስ ማጠን እስቲ አስቡት። ማይጠንቱ ወደ ራሱ ሰው ሲያጥን ቀጥሎ ራሱን ነው የሚያነደው። ወደ ራሳችን እያጠንን ያለ ነው። በዙሪያችን ካለው ነገር አለመማር ጭንቀት ይፈጥራል። ወፎችን ተመልከቱ ተባለ፣ አበቦችን ተመልከቱ ተባለ። በዓለም ላይ አለን የሚሉ ዲዛይነሮች ቢመጡ የአበባን ልብስ መድገም አይችሉም። ኮርጀዋል ግን ሊያመጡት አልቻሉም። የአበባ ልብስ ሕይወት አለው። የአበባ ልብስ የሚያድግ ልብስ ነው። በዙሪያችን ካሉት ነገሮች አለመማር ጭንቀት ይፈጥራል። ድመቶቹ አይታችኋል? ሶፋም ላይ እኮ አይተኙም። ሶፋው ጠርዝ ላይ ነው የሚተኙት። ከላይ ተጸይፈው ቆሻሻን ሰው የተቀመጠበትን ማይፈ ከላይ ነው። እነሱ እኛን አምነው እንደዚህ ዣ ብለው እየተኙ እኛን ባንናለን። እንስሳት እኛን አምነው እየኖሩ እኛ ለባውያን የሆንን ፍጡራን እግዚአብሔርን አምነን ማረፍ አልቻልንም። በዙሪያችን ያሉት ትምህርት ቤቶች ጭንቀትን እንድናረቅ ያግዙናል። የሰው ልጅ ትልቅ ፍጡር መሆኑን መዘንጋቱ ጭንቀት ይፈጥርበታል። እኛ ተራ ሰዎች አይደለንም።
ترافطورانم አይደለንም ድንገቴዎችም አይደለንም በድንገት እዚህ ዓለም አልተከሰተንም እግዚአብሔር በአላማን ይፈጠረ የመኖር አላማ ሊጠፋችሁ ይችላል ያለ አላማ ግን አልተፈጠራችሁ ራእይ የለኝም ልትሉት ይችላልላችሁ ያለ ራእይ ግን ወደ ዓለም አልመጣችሁ እናንተ በራሳችሁ ለዓላማ ባይኖራችሁ እግዚአብሔር በእናንተ ለዓላማ አለው ትንሽ ፍጡራን አይደለንም የከበርነን ገና ከእናታችሁ ማህፀን ጀምራችሁ ብዙ አይነት ትግሎችን አይታችሁ ነው እስከዛሬ ደረሳችሁት በምጥ ተወልዳችሁ በህመም አድጋችሁ በውጣ ውረድ አልፋችሁ በረሃውና ባህሩን አቋርጣችሁ እምታቁት ማታቁትን ወዳጅ ጠላቱን አይታችሁ እስከዛሬው አቀን ድረስ እግዚአብሔር የደከመባችሁ ሊጥላችሁ አይደለም እንኳን እግዚአብሔር እኛ እንኳን ማንፈልገው ነገር አንደክምበትም ተውባክህ ነው ምንለው ስለዚህ ትልቅ ፍጡራን ነው ትልቅ ፍጡራን መሆናችን አለመገንዘባችን እንድንጨነቅ ያደርገናል ወገኖቼ ካሉብን መንፈሳዊ ውጊያዎች ትልቁ ጭንቀት ነው እሱ እምነታችንን እሱ ኑሯችንን እሱ ትዳራችንን እሱ ከሰው ጋር ያለንን ግንኙነት ሁሉ ያውከብናል እንደ ከፋት ተነስተህ አለቅሶን አበላሽች ይባላል አንዳንድ ጊዜ ሰዎች እንኳን ሊያዝኑልን በሚገባው ጉዳያችን እንዳያዝኑልን የሚያደርገው እንደ ከፋን ተነስተህ ስለምንናገር ነው ለነኛ ሰዎች ንግግራችን አሁን የጀመረ ነው ለኛ ግን የቀጠለ ነው የከረምንበት ነው ያደርንበት ነው የዋልንበት ነው ስለዚህ ጭንቀት ችግሮቻችን እንኳን ተገቢውን ሚዛን እንዳያገኙ ያደርጋል ሰዎች እንዳያግዙን ያደርጋል ጭንቀታችን እንደ አመል እንዲቆጠረብን ያደርጋል እኛ ግን ትልቁ ፍጡራን ነን ትልቁ ፍጡራን ነን ይሄ ብቻ አይደለም በጭንቀታችን ትላንትና ምንም አላመጣንም ዛሬም ምንም አናመጣም ያሉን ነገሮች ሁሉ ያሉን ስለተጨነቅን አይደለም እግዚአብሔር ለጊዜው ስለመደበው ነው በጭንቀት ራስን ከመጉዳት ውጭ ምንም ማትረፍ እንደሌለ እድሚያችን ምስክር ነው ስለዚህ ትላንትን ማሰብ ያስፈልጋል ራስን በጭንቀት አደከምኩት እንጂ ምንም አላገኘሁም ይሄ ብቻ አይደለም ወገኖቼ እማይጨነቁ ፍጡራን በዙሪያችን አሉ ከኛ ይልቅ ውብ ናቸው ከኛ ይልቅ ዜማ አላቸው ከኛ ይልቅ ደስተኞች ናቸው ከኛ ይልቅ ያርፋሉ አይታችሁ ከሆነ በዙሪያችን በአለም ላይ ይሆናል ብለው የሚኖሩ ሰዎች ይሆንላቸዋል ዓለም የግዴለሽ ነው ወይ እስክንል ድረስ ስንጨነቅ ሰፊው መንገድ መጥበብ ይጀምራል ጭንቀት ትልቅ ችግሩ መፍታት የምትችሉበት አቅማችሁን ነው የሚወስደው የምንጨነቅበትን ጉዳይ ተነስተን ብንሰራው ጭንቀቱን አውሮ ይወገድ ነበር በጭንቀት የምናባክነውን ኃይል ለስራ ብናውለው ለተጨነቅንበት ጉዳይ ብናውለው ለዘላለም ችግሩ ይወገር ነበር እዚህ ቤት ስገባ ጩጩ ነው የሚለኝ እንላለን ተዝረክርኳል ነው ወር ሙሉ ከመጨነቅ አንድ ቀን ጊዜ ሰጥቶ ማስተካከል አይሻለም አንዳንድ ጭንቀቶቻችን ያለ መስራታችን ችግሮች ናቸው የሚያስጨንቁን ነገሮች ቁጭ ብለን ከመጨነቅ ስራ መጀመር ያን ጊዜ ጭንቀቱ ይወገዳል
ለስራ የምታወጡት ጉልበት ለጭንቀት ከመታፈሱት ጉልበት ያነሰ ነው በስራ ውስጥ ስጋዊ አካላችሁ ነው የሚደክመው በጭንቀት ግን ሁለመናችሁ ነው የሚላሽቀው ይሄ ብቻ አይደለም እንደ አህዛብ ጣዖታውያን መሆን ነው መጨነቅ ጊዜ የሚጨበጥ የሚዳሰስ ነገርን እንደ ዋስትና መውሰድ ተገቢ አይደለም ተገቢ አይደለም ባለጠጋ ሀገሮች ባለጠጋ የሆኑት እግዚአብሔር ኢኮኖሚውን ስለደገፈው ነው ለቀቅ ሲያደርገው ያበቃል ስለዚህም እንደ አህዛብ ጣዖታውያን መሆን አይገባንም ይሄ ብቻ አይደለም የነገ ስጋት ነው ጭንቀት አሁን ተሸግረናል አሁን ርቦናል አሁን ጠምቶናል አሁን ታርዘናል እግዚአብሔር እራበኝ የሚል ጸሎትን ይሰማል ይርበኝ ነው የሚል ስጋትን ግን አይሰማም ለዚህ ነው ጭንቀቶቻችን መፍትሄ የማያገኙት እስቲ ኑሩ በሐሳብ ስለምታወጡት ስለምታወርዱት ይሄ ስለምትሉት እስቲ መጀመሪያ ኑሩ መኖር ቀላል እንዳይመስላችሁ በዓለም ላይ ውዱስ ነው ከመቀደም ይሻላል ማስቀደም ገላጋ ያጣም ከኋላ ያለ ደም ይላሉ ነው የሚፎክሩት የኖረ ሰው አዎ አንድ ሰው ሲናገር ደላላ ነውና አንድ ታሪክ ነገረኝ ሰው ዝም ብሎ ነው የሚጨነቀው አለ አንድ ሰው ቤት አጋዛውት አለ ከተወሰነ ጊዜ በኋላ በዚያ በሱ ቤት ላይ መንገድ ይሄዳል የሚባል ፕላን መጣ አለ እኔ ጋርም እየመጣ ቤቴ እኮ ሊፈርስ ነው ያ ሁሉ ለፍቼ ታውቀው የለም ይላል ግድ የለም ተረጋጋ እግዚአብሔር የሚሰራ ነው አናቀም አሁንም ይሄዳል ይመለሳል እኔ ጋርም ይመጣው ቤቴን ሊያፈርሱብኝ እኮ ነው እቤቴ ላይ መንገድ ወጣ እንዲ ነግሮኝ ሲመለስ መኪና ገጭቶ ተገደለዋል ከሞቱ በላይ ያሳዘነኝ ያ ፕላን እንደገና ተከለሰና በሱ ቤት ላይ መንገድ ማለፉ ቀራ አንዳንድ የምንጨነቅባቸው ጉዳዮች ወገኖች የምንታወቅባቸው ነገሮች ቀኑ ላይ ስንደርስ ሌላ መልክ ነው የሚይዙት ስለዚህም ከመቀደም ማስቀደምን የሚሻለው እኛ ከመቀደም ጉዳያችንን ማስቀደም ነው የሚሻለን ጉዳዬ አንተ ወደ መቃብር ውረድ እኔ ኖራለሁ ንጉሱም ከሆነ ያስጨነቁን ከሳቸው ተጣልቼ የት ኖራለሁ ከሆነ እሳቸውም ሰማይ ላይ አድሩ ይችላሉ ጠዋት የሚያስጨንቁን ነገሮች ከእግዚአብሔር በላይ አይደሉም በእያንዳንዱ ቀን ታሪክ ይለወጣል ወገኖቼ የሚያስጨንቀን ጉዳይም ዞሮ ይቆማል ሌላ መልክ ይዛል አንድ ሰው ምን አለ ጭንቀት ማለት አለ ጅዋ ጅውቤ እንደ መጫወት ነው አለ ይንቀሳቀሳል ግን የትም አይደርስም ጭንቀት እንናጣለን ግን የትም አንደርስም ጅዋ ጅውቤ እንደ መጫወት ነው አዎ አትጨነቁ ይለናል እግዚአብሔር አትጨነቁ ያለን በመንግስታዊ ቃሉ ነው መንግስታዊ ቃል መንግስታዊ አዋጅ ነው የጸና ነው በብዙ ነገሮች እንታወቃለን በብዙ ነገሮች እንቅልፍና አጣለን ነገር ግን ዛሬን መኖር የአማኝ ጠባይ ነው ዛሬ ርቦኛል ዛሬ ጠምቶኛል ዛሬም ለብሰው አለኝ ነገኝ አይደለም እግዚአብሔር የሚያረጋጋ መንፈስ ይላክልን እንቀጥላለን ክብሩ ለአምላካችን ለእግዚአብሔር በረከቱ ለኛና ለህዝባችን ይሁን አሜን የሁሉ አምላክ የሁሉ ጌታ የሁሉ ተስፋ እግዚአብሔርና መሰግነሃለን አሜን
سلسلتنا سلسل جزي سلام على دوننا مسجنا هلن أنت أمي الرقاقة من فسالة أمي النات أونا على من الترقاقة ينقصو لوليو بالت أقاو دهاو تلك تنشو شما قل لي هسانو يمي التاوك بزبنو جتاوي لأنت كبر دس سلال كبر سيزمر التي ولال سلطان سيزمر زاري جتاو يفرهات مقنيا يشينكت مقنيا راسني متارات يا سفرانو بالت أقنت جتاو إغزيار ستين تولو مين مسقن بطن برزاري قني متاوك يا رسونوال كل يتاوك بطيهن زمن بانت سلام اند تكدسون لمن هالن ሚጨነቁ ወገኖቻችን ሁሉ ባንተ ይረፉ አሜን እኛም እግዚአብሔር እንደተናገረው ሰው ሆነን ማረፍ ይሁንልን አሜን የሁሉ አምላክ እግዚአብሔር ሆይ ስለ ቸርነት ለወጣቶች ለጎልማሶች ለሽማግሌዎች ለሚመሩን መሪዎች ሁሉ ለቤተክርስቲያን አስተዳዳሪዎች ለወንዶች ለሴቶች ላገቡት ላላገቡት ላገኙት ላላገኙት ለተሳካላቸው ገና ሊሳካልኝ ነው ለሚሉት ጉዳይ ለጀመሩት ላልጨረሱት ለሚማሩ ላልተመረቁት ሁሉ አንተ የሚያረጋጋ መንፈስ ያለው ባይነትህን ጸጋ አላክላቸው አሜን በሰጠህን ዘመን ሁሉ በእምነት በአንተ ታማኝነት በመረጋጋት ዘመናችን እንድንፈጽመው ጸጋ ያግዘን አሜን የሰማነው ቃል ይድረሰን አሜን በጌታችን በኢየሱስ ክርስቶስ ወርሶ ያለ ክብር ጸላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን አሜን